ልጅ ማለት እናቱን የሚያስቸግረው እኔ ግን ልጄን አስቸግረው ነበር በጣም ና እዚ ድሬዳዋ ወሰደኝ ቸርች ወሰደኝ ተጸለየልኝ ተጸለየልኝ ሲጨርስ ጫት ገዝቼ ነበር የምመጣው አርብ ቀን ነው መጣው እሱ የእግዚአብሔር ሰው እየጸለየ ውሃ ይዤ ነው አሜን ብዬ ሄድኩኝ ያ ውሃ ወደ ቤት ስንሄድ እንደ ውሃ በቃ ዝም ብዬ እየተጠቀምኩበት ሄድኩ ልክ ቤት ገባው 12 ሰዓት እንደለመድኩት ጫቱን ከፍሪጅ አውጥቼ አባምጣልኝ ምናምን ስል ይኸው በቃ ልክ ጫቱ ጋር ስጠቀል ቮሚት ውስጥ እግሬ እስከ ጭንቅላቴ ልክ እንደ መቀስ ቃ ይልብኛል በቃ ዲያረ ምንድን ነው እሹኝ ኧረ ምን ገባብኝ በቃ ቀቀቀቀቀቅ እንደ ኮረንቲ እያደረገኝ 3 ሰዓት ሙሉ ወደ ላይ አለኝ ልጄ በጌታ ነው እና በጣም ያዝናል እኔ ሳይ ለምን ሁልጊዜ እቀማለሁ ቁጭ ብዬ እና እናቴ ባክሽ ይሄ ነገር ይቅርብሽ ሲለኝ ኖ አንተ ከፈለክ ከቤቴ መውጣት ትችላለህ እኔ በጫት ቃል ዳላቀም እያልኩ ነበር ልጄን የወለድኩትን ልጄን ማባረረው እና አንድ ጊዜ እስቲ ቆይ ላጸልይልሽ ብሎ ለምኖ እንደ ህፃን ልጅ ነው አይደል እናቱን የሚያስቸግረው እኔ ግን ልጄን አስቸግረው ነበር በጣም አስቸግረው ነበር በጣም ትግስተኛ ልጅ አለኝ በጌታ ነው በልጅነቱ ነው የሆነው እኔ ያላሳደግኩትም ሌላ ቦታ ቆይቼ ነው የመጣሁት እና ማደርገው ነገር ሁሉ ያሳስበዋል እና እዚ ድሬዳዋ ወሰደኝ ቸርች ተጸለየልኝ ሲጨርስ ጫት ገዝቼ ነበር የምመጣው ውይ ምንም ነገር አልሆንኩም ብሏል የኔ ይበልጣል ምንም ጸሎት አላደረገልኝ ሁለት ጊዜ ወሰደኝ ሁለቴም በቃ ልክ ከቸርች ተጸልዮልኝ ስመለስ ጫት ገዝቼ እመጣ ነበረ እና በቃ የሚያደርገኝ ሲያጣ ቴሌቪዥኑን ቻናሉን በሙሉ የጴንጤ ያደረገልኝ በቃ የቃምሽ እስቲ አይምሮሽ ቢለወጥ ሲለኝ ቴሌቪዥን እያየው ነበረ ምቅመው እና በጌታም ሳልሆን የእግዚአብሔር ሰው ቢሾፍቱ ያለው ለዋለሁ እሱን ሳይ ደስ ይለኛል እሱ ሲሰብክ በቃ ሌሎቹን አላዳምጥም እሱን ነው የማዳምጠው እና እንዴ በቃ ናሆሜ እኔም ፈልገው እሱ ቢሾፍቱ መሄድ ነው እና ባስ ስቴሽን ቢሄድ ቢሾፍቱ ትራንስፖርት ቀጥታ የሚወስደኛል እለዋለሁ አዎ አለ እና መቼ ነው የሚሄደው በቃ አንድ ቀን ትሄጃለሽ አሁን ደግሞ ሲመጣ ሄዳለሁ ቢሾፍቱ ነው የሚሄደው በቃ እዚህ ሀገር አልፈልግም እያልኩ እሱ ሲጸልይ በጣም ደስ ይለኛል አሜን እላለሁ እሱም ይጸልየው ጸሎት አንድ ቀን ስልክ ስለኔ በቃ እንደዚህ ጫት እየቃምኩ ነው እንዴ ዛሬ ነገ ጧት ሄዳለሁ ብዬ ተነሳሁኝ ከዛ ልክ የዛን ቀን ሌላ ቦታ ለቅሶ ሄጄ አርብ ቀን ነው ኧረ እናቴ ለቅሶ ቤት ነኝ 4 ሰዓት ነው ኧረ የምትወጁ ሰውዬ መጣ ያለኝ ደውሎ የት ነው ያለው ስለው እዛ ምንድን ነው ምድር ባቡር ነበረ በዛው ነጠላይ እንደለበስኩ ይመጣው ምድር ባቡር መጣውና እግዚአብሔር ሰው በውሃ ነበረ የሚጸልየው ከጓደኛዬ ጋር ነበርኩ በቃ ውሃን ይዤ ሲጸልይ ግን አሜን አልኩኝ ለምን ከሱስ መላቀቅ ፈልግ ነበር ለልጄ ስል ልጄ ነፃነት አጣ በቃ ልጄ ማለት እኔ ጫት ስገዛ እሱን የሚያውቁ ሰዎች ውይ የናሆም ና ጫት ጥቅም አለች በጣም ማለት የሚጸልይ ልጄ ቤተክርስቲያን ልጅ ነው እና ያ ስለተሰማኝ በቃ እግዚአብሔር ገላግለኝ ብዬ እዚህ አርብ ቀን ነው መጣው እሱ የእግዚአብሔር ሰው እየጸለየ ውሃ ይዤ ነው አሜን አልኩኝ አሜን ብዬ ሄድኩኝ ያ ውሃ ወደ ቤት ስንሄድ እንደ ውሃ በቃ ዝም ብዬ እየተጠቀምኩበት ሄድኩ ልክ ቤት ገባው 12 ሰዓት እንደለመድኩት ጫቱን ከፍሪጅ አውጥቼ አባምጣልኝ ምናምን ስል ይኸው በቃ ልክ ጫቱ ጋር ስጠቀል ቮሚት ዋው ቀላል አይደለም ለጌታ ከፍ ያለ ልምታም የተመሰገነ ይሁን ይገርም ቀላል አይደለም ከ12 ሰዓት እስከ 3 ሰዓት ጎረቤት እስከሚመጣ ከውስጥ እግሬ እስከ ጭንቅላቴ ልክ እንደ መቀስ ቃ ይልብኛል በቃ ዲያረ ምንድን ነው እሹኝ ኧረ ምን ገባብኝ በቃ ቀቀቀቀቅ እንደ ኮረንቲ እያደረገኝ 3 ሰዓት ሙሉ ወደ ላይ አለኝ ያ ወደ ላይ የምለው ነገር ሰው እንዳያይብኝ በእውነት በጣም ቆሻሻ ነገር እንደ ሎዝ ምናምን ድብልቅልቅ ያለ ነገር በጣም ነው በባልዲ እንትን ስል ሰው እንዳያይ ብዬ ቶሎ ውሃ አፈሰስኩበት እና ቶሎ ይሄድልኝ ነገር በጣም የሚያስጠላ ነገር ነው ከውስጥ የወጣው ብዬ ልክ ወደ ላይ ብሎኝ ስጨርስ ልክ ሰው ልጅ ሲወልድ እንዴ ነው ብርድ ይላል
በቃ እንደዛ ብርድ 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 አለኝ እሱ ከምሽቱ 3 ሰዓት ሆነ ብርድ ልብስ አልብሱኝ አልኩኝ በጣም ሙቀት ነው እኮ ግን እኔ ከውስጤ ስለወጣ በቃ ብርድ ለቀቀብኝ የተኛሁት እንቅልፍ እንቅልፍ አይደለም በማግስቱ ቅዳሜ ነው ቅዳሜ ቀን እኔ ፏ አድርጋ ነው ልጅቷ የምታስነሳኝ ልክ እንደዛ አድርጋ ተነሺ አለችኝ ልክ ተነስቼ በቃ እኔ ትቻለሁ አቁሚልኝ ወደዛ ውሰጂ በቃ ሁሉ ነገር ወስጄ ወደ ቁሻሻ ውስጥ እና ለአንድ ሳምንት ያህል ሰኞ ማክሰኞ ጠፋብኝ እነቴ ነው ማለት እንዴ በቃ ሌላ ሰው ሆንኩኝ መተኛት ብቻ መብላት መተኛት ወሬ አልፈልግም ብቻ አይደለም መሆን ፈልገው የጌታን ነገር በቃ ውስጤ ገባ እና ምን ቡና መጠጣት እንኳን ኖርማል ቡና መጠጣት አስጠላኝ በቃ አንገሸገሸኝ እና ሁሉ ነገር ትቼ ለአንድ ሳምንት ያህል ዛሬ ምንድነው ላለው ከእንቅልፌ ተነስቼ ሰኞ ማክሰኞ ሮብ ጠፋብኝ እኔ እንግዲህ ሰኞ ቀን እምለው ነገር ነበር ማክሰኞ ምናምን የሚጠራ ነገር ዛሬ እንትን ነው አቀራርቡልኝ ነበር አሁን እንኳን መጥራት አልችልም ያን ነገር ጠፈት አለ በቃ ተነሱ ተነሱ ሁላችሁም ቆማችሁ ለእግዚአብሔር ክብር ስጡ ተረታ እኔ አንዳንድ ጊዜ በደንብ አስተውላችሁ ስሙ አሁን ሳይንስ እንኳን ከሰዎች ሱስ ለማላቀቅ ሪከቨሪ ያስገብቶ ነው ሪከቨሪ ሰው ሲገባ የ6 ወር ሪከቨሪ አለ የ1 አመት ሪከቨሪ አለ በ6 ወር ይሞከራል ካልሆነ 1 አመት ይከተላል የሚገርመው ነገር መጣች የተጸለየበትን ውሃ ይዛ ገባች ጠጣችው ከ12 ሰዓት ጀምሮ እስከ 3 ሰዓት ድረስ ለ3 ሰዓት continuous vomit ታረግ ነበር ውስጡ ያለው ያ መርዛም የሱስ ኃይል እየተቆጣጠሰ ወጣ ከ3 ሰዓት በኋላ ሌላ ሰው ይሄ እኔ እንዴት እንደምትሉ አላቅም ዋው what an amazing miracle ከ3 ሰዓት በኋላ እንደዛ ሆነ ከዛ ቀኑ ራሱ ተደበላለቀ ማለት ብዙ ጊዜ ማክሰኞ ወሰንጋላ ምናምን እንትን ምናምን እየተባለ ነበር አው ወሰንጋላ የለ አዳልሞት የለ ሰኞም የኢየሱስ ማክሰኞም የኢየሱስ ሮብም የኢየሱስ ሐሙስም የኢየሱስ አርብም የኢየሱስ ቅዳሜም የኢየሱስ አራ አንድ ሰው ለጌታ ኢየሱስ ይባል በሁለተኛው ስመጣ ጠራኝ እሱ ጠርቶኝ እዚህ ጋር ጸልይልኝ ወንድሜ በጣም ታሞ ነበር በጣም በቃ ይሞታል ነበር የተባለው ወንድምሽ አይሞትም በሏት አላችሁ አይሞትም ወንድም ያልሞተም አሁን በግሩ ይሄዳል እነቴ ነው ማለት እግዚአብሔር ይመስገን ኢየሱስ ክርስቶስ ጌታ ነው ለሊት 9 ሰዓት ተነስተታችሁ ጸልዩ አንድ ቀን ነው ሱሲል ወይ ጌታው ያበርታኝ እንድችላልኩኝ አሁን 9 ሰዓት ሲሆን እንደሰው መተኛት አልችልም 9 ሰዓት ተነስቼን በረከካለሁ ልጄንም ምቀሳቀሰው ነኝ አሜን ይሄ ሚዳሰስ ሚጨበጥ ሚነካ መስከረነት ነው ይሄን ያረጋው የናዝሬቱ ኢየሱስ ነው እስቲ ይሁዳን በሳ ኢየሱስን ከፍ አርጋችሁ ኢየሱስ በሉና ጥሩ እስቲ ኢየሱስ ገና ከዚህ በላይ ታፈራለሽ አሜን በቃ ጻድቅ እንደ ዘንባባ ምን ይላል እንደ ሊባኖስ ዝግባ ደግሞ ምን ይላል ያድጋል አንቺ በቃ ከዚህ በኋላ ያፈራሽ ያደክሽ ነው ተቀጥዩ ለጌታ ከፍ ያለ ልልታና ጭብጨባ ጌታ ይባረክ የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን አኖይንቲንግ ቲቪ